ሁላችሁንም በጌታ በኢየሱስ ስም ሰላም ላለሁ። እንዴት አላችሁ? ሁሉ ጤና፣ ሁሉ ደና ነው? የእግዚአብሔር ስም የተባረከ ይሁን። ሳምንቱ እንዴት አለፈ? ሁሉ ጥሩ ነበር? የእግዚአብሔር ስም የተባረከ ይሁን። ዛሬ ከኔ ጋር በአንድነት እግዚአብሔር በልቤ ያስቀመጠውን ቃል እንከፋፈላለን። ከዛ በፊት ግን ብዙዎቻችሁን በጣም የምናቃችሁ አብረን ያደግን አብረን ደግሞ ስናገለግል የነበርን ሰዎችን ከረጅም ጊዜ በኋላ በማየቴ በጣም ደስ ብሎኛል። አስታውሳለሁ ከ2009 እስከ 2012 ድረስ እንደውም 2008 ኖቬምበር አካባቢ ጀምሮ አንድ ላይ ስናገለግል ነበር ከሁላችሁም ጋር በአዲስ ልደት ቸርች። ዛሬ ደግሞ እንደገና እግዚአብሔር እድልን ስለሰጠኝ እግዚአብሔርን እጅግ አድርጌ ይባርካለሁ። ምናልባት ለረሳችሁኝ ትንሽ ከሳ ብሎ አንድ ጥግ ኮርነር ላይ መሳሪያ ይጫወት የነበረው ልጅ ካስታወሳችሁት የእግዚአብሔር ስም የተባረከ ይሁን። በጣም ደስ ብሎኛል። ሌላው ደግሞ በጣም ደስ ያለኝ ኤሉ በሚያገለግልበት በዚች በአዲስ ልደት ቤተክርስቲያን ደግሞ መገኘቴ ደግሞ በጣም ደግሞ ደስ ይለኛል። አብረን ያደግነው ለ20 ዓመት አብረን ስናገለግል ነበረ። ኤሉም ብቻ ሳይሆን ኢትዮጵያም እንደዛው። ያው ከኳየር ዘርፈን ነው የወጣነው እንደምታውቁት ሁለታችንም ማማ ምንም ኤሉም ኢትዮጵያም አንድ ህብረት ውስጥ በጎተራ ሙሉ ወንጌል እናገለግል ነበርና ጌታ ምርኮ ሰጥቶን ያገለገልንበትን ዋጋ ተቀብለን ነው ወጣነው ጌታ ረድቶንና በጣም ደስ ይለኛል። በእውነት ነው መላቹ ኤሉን ሳይ እዚህ ጋር ኢትዮጵያን ሳይ እግዚአብሔር ከረጅም ዘመን ጀምሮ ይናገር የነበረውን ነገር እንደፈጸመ ስመለከት እጅግ በጣም እደነቃለሁኝ። ምንም በማይታወቅበት ሰው እዚህ ግቡን በማይለን በጣም ልጆች በነበርንበት ጊዜ እግዚአብሔር ይሄንን ቀን አይቶ ተናግሮ ነበር። እግዚአብሔር ታማኝ ነው። ከመጣው ሰዓት ጀምሮ ይሄንን ነገር ነበር የማስበው። ማናችንም ፈጽሞ ባላሰብንበት እንደው ከሰው ትራንስፖርት ተውሰን ምናምን ነገር ግን የወንጌል ረሃብ ውስጣችንን አናውጦት በልጅነታችን ዘመን ገና በቅጡ እንደው ቃሉንም በደም ሳንረዳው እንኳን ቢሆን ግን ግለቱ ውስጡ ስለነበረ ተነስተን በተለያዩ ከተሞች ትላልቅ ኮንፈረንሶችን እናደርግ ነበርና አንድ እናት በጣም ምስኪን የሆኑ ምሳካል ገበስኳችሁ ብለውን ሸኖ በተባለች ከተማ ላይ ፕሮግራም ስናደርግ ኮንፈረንስ አዘጋጅተን ያሉንን ነገር ያስታውሰኝ ነበር። ይሄ ፕሮግራም አናቀም ወደዚህ ምድር እንደምንመጣ አናቀም መምጣትም አንፈልግም። ሆነስት ለመሆን ለኛ አሜሪካ ብርቃችን አይደለም። እዛው በጣም እግዚአብሔር አምላክ ብዙ ነገር በእኛ ይሰራ ስለነበረ ልባችን የሚቃጠለው በዛ ነው። ሲጀምር ዲቪም ሞልቼ አላቀም ነበር። ብዙ ሰው ለምን ይያለኝ በጣም እየጠየቁኝ ለምን እዛ ጋር ያለው ያገልግሎት ነገር ልባችን ይዞ ስለነበረና አንድ እናት ምን ይሉን ነበር ወደ ሩቅ ምድር ወደ አሜሪካ ወደ ተባለው ምድር ትሄዳላችሁ ምሳ ጋብዘውን እና ስሜን እጅግ በጣም እንደምታገለግሉ በዛ ስፍራ እንደምፈልጋችሁ እንድታውቁ ፈልጋለሁ ይላል እግዚአብሔር ይናገር ነበር። እና የታየን እንዳለን እንደለካ እየተባባልን ይሄ ማለት እንግዲህ ከ20 ምናምን አመት በፊት ነው ምነግራችሁ። እድሜያችሁ ስንት ነው እንዳትሉኝ ብቻ ሲያያችሁ ልጆች ተመስላላችሁ እንዳትሉኝ። የወንድ ልጅ ደሞ ዛይጣይቅ እንጂ እድሜ እንኳን ችግር የለውም አይደል? ስለዚህ እጅግ በጣም ደስ ይለኛል ይሄንን ሳይ ለኔ ትልቅ ሚኒንግ አለው። የእግዚአብሔር ያምላካችን ስም የተባረከ ይሁን። በቀጥታ ወደ ማካፈላችሁ ቃል ገባለሁኝ። እግዚአብሔር በልቤ ያስቀመጠውን ቃል ይህም ደግሞ እግዚአብሔርን ማወቅ በሚል ሐሳብ ላይ እግዚአብሔር በልቤ ያስቀመጠውን ቃል ኤሉ ይሄንን ቀን እንዳገለግል ከሰጠኝ ቀን ጀምሮ ምን እንድናገር ልቤን ሳዳምጥ እግዚአብሔር በልቤ የሞላውን ይሄንን ቃል በአንድነት እንከፋፈላለን። ከትንቢተ ሆሴ ምዕራፍ 6 ከቁጥር 1 ጀምሮ ያለውን አነባለሁኝ። ተነስተን ቆመን ብናነብ ምን ይመስላችኋል? ለእግዚአብሔር ቃል ክብር አጭር ቃል የማነበው ጸልየን ወደ እግዚአብሔር ቃል እንሄዳለን። እንደዚህ ይላል፣ ኑ ወደ እግዚአብሔር እንመለስ፣ እሱ ሰብሮናልና እሱ ይፈውሰናል፣ እርሱ መጥቶናልና እርሱ ይጠግነናል፣ ከሁለት ቀን በኋላ ያድነናል፣ በሶስተኛውም ቀን ያስነሳናል፣ በፊቱ በሕይወት እንኖራለን። እንወቅ እናውቀውም ዘንድ እግዚአብሔርን እንከተል፣ እንደ ወገግታ ተዘጋጅቶ እናገኘዋለን፣ እንደ ዝናብም ምድርንም እንደሚያጠጣ እንደ መጨረሻው ዝናብ ይመጣል። ቁጥር 3ን ብቻ ልድገመው በአዲሱ ትርጉም። እግዚአብሔርን እንወቅ እናውቀውም ዘንድ እንከተል፣
እንደ ወገግታ ተዘጋጅቶም እናገኘዋለን። እንደ ዝናብም ምድርም እንደሚያጠጣ የመጨረሻ ዝናብ ይመጣል። ከመስዋዕት ይልቅ ደግሞ ብሎ ዝቅ ብሎ በኋላ ላይ ስለመመጣበት እሱንም እናገራለሁ። ምህረትን ከሚቃጠልም መስዋዕት ይልቅ እግዚአብሔርን ማወቅ ወዳለሁና ብሎ ይናገራል። የእግዚአብሔር ስም የተባረከ ይሁን። እንወቅ እናውቀውም ዘንድ እንከተል። እንደ ወገግታ ተዘጋጅቶ እናገኘዋለን። እንደ ዝናብ ምድርንም እንደሚያጠጣ እንደ መጨረሻው ዝናብ ይመጣል። እግዚአብሔር አምላካችንና አባታችን ሆይ ዛሬ ብዙ ዘመን በቤት ኖረን ብዙ ዘመን ተናግረን ብዙ ዘመንም ስላንተ ሰምተን እንደገና እንወቅ እግዚአብሔርን እንወቅ ብለህ ደግሞ እወቁኝ ብለህ ዛሬ እንደገና መልእክትን ስለላከልን ስምን እጅግ አድርገን ባርካለን። የበለጠንህ ያወቅን ስንመጣ የበለጠ እንደማናቀህ እየተረዳን ወደፊት የመቅረብ ራብ እየጨመርክብን እዚህ ደርሰናል። በጌታ በኢየሱስ ስም ስሜ ተባረከ ይሁን። እግዚአብሔር የዘላለም አምላክ ሆይ ለካራቅ ያለን ስንመጣ ያወቀን ሲመስለን ነው በደም ባውቀን የጨረስን የመሰለን። የበለጠ ጠጋ ስንል ወደ ቃል ስንጠጋ በጸሎት ወደ አንተ ስንቀርብ ከመንፈስ ጋር ህብረት ስናደርግ ፈጽሞ እንዳላወቀን ያወቀን ስላለን። በዚህም ምክንያት ደግሞ በሆሴ በኩል ለተውልዱ በዛ ዘመን ለነበሩት ለነሱ በዚህ ዘመን ደግሞ ላለነው ለኛ እንደገና እንድናውቅ ስላዘዝከን እንደ ትእዛዝ ስለሰጠህን እግዚአብሔርን እንወቀው ለማወቅ ደግሞ እንከተለው ብለህ ስለነገርከን በጌታ በኢየሱስ ስም ስምን እጅግ አድርገን ባርካለን። እግዚአብሔር ሆይ ይኸው ቃልህ መጥቷል። ቃልህን እግዚአብሔር የዘላለም አምላክ ሆይ በባሪያ በኩል ልታስተላልፍ ይህንን ቃል ልከሃል። በመንፈስህ ደግሞ ይህንን ቃል እንድትለውሰው በእያንዳንዳችን ውስጥ እኔ ባሪያ ከምናገረው በላይ በጌታ በኢየሱስ ክርስቶስ ስም ውስጣዊ ማንነታችንን እንድትነካ እኔ ጸልያለሁኝ። እግዚአብሔር ሆይ ለእያንዳንዱ በሚገባው መንገድ የምትናገርበት ለእያንዳንዱ በሚገባው መንገድ እግዚአብሔር ሆይ መንገዱን የምታቀናበት ወደ አንተ የበለጠ የምታስጠጋበት አንተን የመፈለግ ረሃብና መሻት ጉጉትን የምትጨምርበት እግዚአብሔር ሆይ መንፈስህ ወደ እያንዳንዳችን ዛሬ እንዲመጣ እኔ ጸልያለሁኝ። እግዚአብሔር የዘላለም አምላክ ሆይ የሚያስፈልገን ይሄ ነው። በእውነት ብዙ ነገር ፈልገናል። ብዙ ነገር ስንሻ እንታያለን። እግዚአብሔር ሆይ ብዙ ነገሮች ሞልተው አሁንም ሩጫ አላቆምንም። ነገር ግን እውነተኛ አርካታችን የተያዘው እውነተኛ አርካታችን የተሰፋው ፈጽሞ ሊላቀቅ የማይችለው አንተን ከማወቅ ጋር ነው። እግዚአብሔር ሆይ የዛ ጊዜ እውነተኛ አርካታ እንረካለን። እውነተኛ ነፍሳችን ታርፍልናለች። እውነተኛ እግዚአብሔር ሆይ ሩጫችን እግዚአብሔር ሆይ ረፍትን ያገኛል። በጌታ በኢየሱስ ክርስቶስ ስም ዛሬ አንተን በማወቅ እግዚአብሔር ሆይ እንደገና እንድትገናኘን በጌታ በኢየሱስ ስም ጸልያለሁኝ። ስለሰጠህን መልካም ቀን መልካም ጊዜ ስለነበረን አምልኮ ስለነበረን ጸሎት ስለነበረን የልጆች ጊዜ ስለነበረን የተለያዩ ደግሞ ስነ ስርዓቶች እናከብርሃለን። ቀርቶ ያለውን ጊዜ ባርክ በጌታችን በኢየሱስ ክርስቶስ ስም ጸልየን አሜን። የእግዚአብሔር ስም የተባረከ ይሁን። ይህንን ቃል ሳስብ እጅግ በጣም ይደንቀኛል። እግዚአብሔር ለሆሴ በተለያዩ አይነት ሁኔታዎች በሚያስደንቅ አይነት ሊገባን በማይችሉ አይነት ሁኔታዎች ራሱን ሳክሪፋይስ እያደረገ ሄዶ ለሰዎች መልእክት እንዲሆን እግዚአብሔር በተደጋጋሚ ይናገረው እንደነበር ታውቃላችሁ። እዚህ ጋር ሲደርስ ግን እግዚአብሔር የሚያስደንቅ አንድ ነገር ተናገረ። እግዚአብሔርን እንወቅ። ለምንድን ነው ከላይ ጀምሮ ስንመለከተው ወደ እግዚአብሔር እንድንመለስ የሚያደርገን? በመጀመሪያ እርሱን የማወቃችን ነገር ነው። እንመለስ ዘንድ እርሱን ማወቅ መቻል አለብን። አንዳንድ ስብከቶች እንመለስ፣ ወደ እግዚአብሔር እናቅና፣ ራሳችንን ምህረትን እንጠይቅ፣ እግዚአብሔር ንስሐ እንግባ ሲባል ቅልል የሚልብን ወይም ደግሞ ስለ ቅድስና ሲወራ ወደ እግዚአብሔር ስለመመለስ ሲወራ ትንሽ የሚሆንብን እግዚአብሔር በሕይወታችን ትንሽ ስለሆነብን እንደሚገባ ልናውቀው በተገባ ልክ ስላላወቅነው ነው። በጣም የሚደንቃችሁ ነገር። ስለዚህ እንመለስ ብሎ ከማቆም ይልቅ እንድንመለስ እግዚአብሔርን ልናውቅ ይገባናል። እንደገና ደግሞ እርሱ ሰብሮናልና እርሱ ይፈውሰናል፣ እርሱ መቶናልና እርሱ ይጠግነናል ብሎ ይናገራል። የተሰበሩ ነገሮቻችን
ፈጽሞ ተስፋ እንደሌላቸው ላለማወቅ ወይም ደግሞ ተስፋ በሚያስቆርጡ ሁኔታዎች ውስጥ ካላችሁ ፈጽሞ ተስፋ ከቆረጥንበት እንድንነሳ ከተሰበርንበት ነገር እንድንጠገን እግዚአብሔርን ማወቅ ሁነኛ ነገር እንደሆነ እግዚአብሔር የማይጠግነው ቁስል እግዚአብሔር ደግሞ የማያነሳው የወደቀ ነገር እግዚአብሔር አምላክ የማይፈውሰው በሽታ እንደሌለ እንድናውቅ እግዚአብሔርን እንድናውቅ ያስፈልገናል አለ ሆሴዕ ሲናገር እዚህ ጋር እሱ ብቻ አይደለም በማወቅ ደግሞ ለማወቅ ደግሞ ምን እናድርጋለ እንከተል መከተል የመጨረሻው ግባችን ነው በጣም ይደንቃችኋል እግዚአብሔርን ማወቅ የሚለው ሐሳብ ሁላችንም እንደው በዘልማድ ወይም በተለምዶ የምንናገረው ልክ ጌታችን ኢየሱስ ክርስቶስን እንደ ግላዳኛችን አድርገን ያወቅንበት ጊዜ የዛ ጊዜ እግዚአብሔርን ያወቅኩበት ጊዜ እንላለን እግዚአብሔርን ለማወቅ ገና የመጀመሪያውን በር ከፈትንበት ሰዓት ነው እንጂ እግዚአብሔርን ያወቅንበት ወይም ደግሞ አውቀን ጨርሰናል ያለበት ቀን አይደለም የእግዚአብሔር ስም የተባረከ ይሁን እንደውም ኢቭን የዘላለም ህይወትን እንኳን መጽሐፍ ቅዱስ ሲናገር አንተን እግዚአብሔርንና የላከውን ደግሞ ልጅህን ያውቁ ዘንድ ይህች የዘላለም ህይወት ናት እንዴ የዘላለም ህይወት ምናቀውኛ እንዴት አይነት ነገር ነው ሰው በልቡ አምኖ በአንደበቱ ይመሰክር ይድናል የዘላለም ህይወት እውነት አይደለም እንዴስ እውነት ነው በጣም ተከክለኛ እውነት ነው እግዚአብሔር ግን የኔ ዴስቲኒ የኔ ዋነኛ ፐርፐዝ እንድታውቁኝ ወደ ቤቴ እንድትመጡ የፈለኩበት አላማ እዛ ጋር አላቆመም ነው የሚለው የእግዚአብሔር ስም የተባረከ ይሁን የቤተ ክርስቲያን እንኳን ዋነኛ አላማ መሆን ያለበት እግዚአብሔርን ለትውልዱ ማሳወቅ ነው እንጂ ወንጌልን ሰብኮ ወደ ቤተ ክርስቲያን ማምጣት ብቻ አይደለም ኦኬ ከሆነ ደግሞ እንበል ጌታን ማወቅ ብቻ ከሆነ ለምን አልተወሰድንም? መብላት መጠጣት ስላለብን ጥሩ ስራዎች ጥሩ ደሞዝ ያላቸው ስራዎች መስራት ስላለብን አይደለም እግዚአብሔርን ለማወቅ ነው እዚህ ጋር የቀረነው በመድር ላይ ያለነው ይበልጥ እንድናውቀው ነው የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን ሶ በመጀመሪያ ስለምንነቱ ላሳያችሁ እግዚአብሔርን ማወቅ በመጀመሪያ ደረጃ ስለ እግዚአብሔር ማወቅ አይደለም እግዚአብሔርን ማወቅ ማለት ብዙዎቻችን ስለ እግዚአብሔር ልናውቅ እንችላለን እግዚአብሔር እኮ ማለት ሰማይን የፈጠረ ምድርን የሰራ ሊመለክ የተገባው ነው እንደዚህ ልናውቅ እንችላለን ነገር ግን እግዚአብሔር ሊትራሊ የኛ ፐርሰናል የሆነውን የእርሱን ህብረት ይፈልጋል ከእርሱ ጋር ያለንን የግል ዕውቀት እግዚአብሔር አምላክ ይፈልጋል አንድ ነገር ላሳያችሁ በያዕቆብ ህይወት ይሄ ትሩ እንደሆነ እንድታዩት ማለት ነው ያዕቆብ አስቀድሞ እንዴት ሆኖ ነበረ ገና በምዕራፍ 28 ላይ ሲሄድ ገና ኤሳውን ፈርቶ በሸሸበት ጊዜ እግዚአብሔር በዛ ጊዜ ነበር እግዚአብሔር ይናገረው ነበር ስለ እግዚአብሔር ያቀ ነበር የሚገርማችሁ ነገር ሰማይ ዘርግቶ ከምድር እስከ ሰማይ የሚሆን መሰላል ዘርግቶ ናግባ እያለ ሲጠራው የዛ ጊዜ ያዕቆብ ምን አይነት ሰው ነበር እኔ እግዚአብሔር በዚህ እንዳለ ፈጽሞ አላወቅኩም ነበር ብሎ ምን አድርጎ ቤት ስም ሰይሞ የዛን ቦታ ስም ማን አለው ይላል በፊት ሎዛ ይባል የነበረውን የዛ ጊዜ ምን አለው ቤቴል ብሎ የእግዚአብሔር ቤት ብሎ ሰይሞ በእውነት ይሄስ ያስፈራል ይሄስ የእግዚአብሔር ደጅ ነው ይሄስ የእግዚአብሔር ቤት ነው ስለዚህ የእግዚአብሔር ቤት ይባል ብሎ ቤቴል ብሎ ተናገረ ነገር ግን የተናገራት አንድ ነገር ታስገርመኛለች ምን አለ በእውነት እግዚአብሔር በዚህ ነበር እኔ ግን አላወቅኩም ነበር አይገርማችሁም እግዚአብሔር ይያለ እግዚአብሔር በሚል ትውልድ ውስጥ አድጎ ወደ አባቱ ወደ ይስሐቅ በትሄዱ ወደ አብርሃም በትሄዱ እግዚአብሔር ይያሉ የኖሩ ናቸው ፈጽሞ ይሄ ቃል በርሱ ዘን የተለመደ ነው ያዕቆብ ግን እግዚአብሔርን አላወቀም ነበር አለ አወቀ ስለትን ተሳለ ድንጋይ አስቀመጠ ካለማወቅ የተነሳ ሲጸልይ እግዚአብሔር ሆይ እዚህ ነበር የበለጠ እንዳቀ ሳይሆን የተሳለው ስለት ምን እንደሆነ ታቃላችሁ ወደዚህ ስፍራ በደና ብትመልሰኝ ምግብንም ብትሰጠኝ የምለብሰውንም ነገር ብትሰጠኝ ያን የሚያክል ጌታ በልብስና በሚበላ ነገር ላይ ብቻ ለያዕቆብ የተወሰነ ነበር የተሳለው ስለት ያንን ነበር እግዚአብሔርን የሚያቀው በሚበላ በሚጠጣ ነገር ላይ ነበር ያዕቆብ በዛ ጊዜ ነገር ግን ቀን መጣ የፈለጋቸው ነገሮች ሁሉ አግኝቶ ከ20 አመት በኋላ 214 አመቶች ለራሄል ከዛ ደግሞ ሌላ ደግሞ 6 አመት ለበጎችና ለተለያዩ ንብረቶች ከተገዛ በኋላ ተመልሶ መጣና 28ኛው ምራፍ ላይ አለቀም ብሎ መታገል ጀመረ ድሮ ያላቸው ስለቶቹ ቀላል ነበሩ በጣም በቀላል የሚበላ አረ ቀላል 1000 ሰራዊት አድርጎ እግዚአብሔር ድሮ በትሬን ይዤ ነበር ትልቅ መስሎ የነበረ
ያገኘውት ነገር አረ ይሄ የ6 ዲጂት ስራ ትልቅ መስሎ የነበር ስገባበት ለካ ቀላልው ስሳልበት የኖርኩት ነገር ጾም ጸሎት ይዤን ስራ ካላገኘው ያልኩበት ነገር ለካ ቀላል ነበር አሁን ግን አለ የሁለት ክፍል ሰራዊቶች ሆኛለሁ አለና ለዛ የምስጋና ቀን ሲያዘጋጃት ታዩትም እነሱን ሁሉ አሻገረ ይላል የእግዚአብሔር ስም የተባረከ ይሁን ለካ ቁም ነገሩ በግል እግዚአብሔር አምላክን ማወቅ ነው የእግዚአብሔር ያምላካችን ስም የተባረከ ይሁን ተሻገረው እነዛን ሁሉ ራሄልንም ጨምሮ አዎ እሷንም ጨምሮ 14 አመት የፈጀባትን በጎቹ ምኖቹንም እግዚአብሔር በድንቅ መንገድ የባረከውን አዎ እነሱንም አሻግሮ እሱ ግን ለብቻው ቀረ እግዚአብሔር አምላክ በግል ይፈልገናል በግል እንድናውቀው ይፈልገናል ወደ ሰማይ ስንሄድ ላይ ስንሄድ በሚገባ አንታውቀኛለው እንጂ በአዲስ ልደት ውስጥ አቀሃለው እግዚአብሔር ፈጽሞ አይልም የእግዚአብሔር ስም የተባረከ ይሁን እናንተ እንዴት ነበራችሁ ብሎ ነው በግል እግዚአብሔር አምላክ የሚጠይቀው ታዲያ እዛ ጋር አላወቅኩም ነበር ያለ ሰውዬ ከ20 አመት በኋላ ከእግዚአብሔር ጋር ታገለ ከዛ ከመላእኩ ጋር ሲታገል ቆየና መጨረሻ ላይ ምን አለ እግዚአብሔርን ፊት ለፊት አየሁት ነፍሴም ድናቀረች ሰውነቴም ድናቀረች የእግዚአብሔር ስም የተባረከ ይሁን የዛ ጊዜ ነው እስከ ዛሬ ስለ እግዚአብሔር ያቀ ነበር ያዕቆብ ግን እግዚአብሔርን በደንብ ያወቀበት ሰዓት ያ ሞመንት ነበር አሁን በደንብ ገባችሁ ስለ እግዚአብሔር ማወቅ እግዚአብሔርን ማወቅ አይደለም ጌታን የማውቁት እንኳን ስለ እግዚአብሔር ያቃሉ ይሄ እኮ ነው ትልቁ ልዩነቱ እኮ ማለት እግዚአብሔርን አውቀ ስለ እግዚአብሔር አውቃለሁ ብለው በጣም ሊነግሯችሁ ይችላሉ ብዙ ገድላቶችን ሊነግሯችሁ ይችላሉ ሰዎች ነገር ግን እግዚአብሔርን ማወቅ ግን ከዛ የተለየ ነው እግዚአብሔር አምላክ ይርዳን እግዚአብሔር ስለ እግዚአብሔር ማወቅ የአምሮ ሂደት ሲሆን እግዚአብሔርን ማወቅ ደግሞ ህይወት ነው ወይም ደግሞ አምሮአችን ብቻ ነው የሚፋፋው አምሮአችን ብቻ ነው በቃ የመጨረሻ እንደምናቅል ይለፈልፍ የሚችለው ብዙ ንግግር ቀንሰን ብዙ ህይወት መኖር የምንችለው እግዚአብሔርን ማወቅ ስንጀምር ነው አይታችኋል በጣም ተላልቅ የሆኑ አፍ ያላቸው ሰዎች ተነስተዋል ፈጽሞ ግን እግዚአብሔርን የማያውቁ ጥሩ ተናጋሪዎች እኮ ናቸው ፈጽሞ ሳያውቁት ብዙ ግን የመናገር እድል ያገኙ ሰዎች እግዚአብሔር አምላክ እኔና እናንተን ከእንደዚህ አይነት ማንነት ያድነን አሜን እግዚአብሔርን ማወቅ ወይም ሶሪ ስለ እግዚአብሔር ማወቅ ትዕቢተኛ ሲያደርግ እግዚአብሔርን ማወቅ ግን ትሁት ነው የሚያደርገን የበለጠ እግዚአብሔርን አቋዋለው ብለን ትላልቅ እንደሆነን ስናስብ የዛ ጊዜ በጣም ሰፍት ስንል በጣም ስንገዝፍ እግዚአብሔርን ስናውቀው ግን ሰማይ ዙፋኔ ብሎ ምድር የግሬ መረገጫ ብሎ ታላቁ ጌታ ወደዚህ ወደ ትሁት እንዳለ ይገባናል ወደዚህ ወደ ትሁት መንፈስ ወደ ተሰበረ እንዳለ ይገባናል ኢሰንሱን ወይም ደግሞ ምንነቱን ላሳያችሁ ብዬ ነው ቶሎ ቶሎ ሌላው ስለ እግዚአብሔር ማወቅ ስጦታ ስጦታውን ብቻ ተከታይ ያደርገናል ነገር ግን እግዚአብሔርን ማወቅ ከርሱ ጋር ያጣብቀናል በጣም የሚደንቃችሁ ብዙዎቻችን የተጠናወተን ነገር ምንድነው እግዚአብሔርን ስናስብ ሰጪ ሰጪ ብቻ በቃ እግዚአብሔር እንዲያደርጋል سنጠራ እንኳን ሌላው ሰው እኮ አይደለም ሌላ ሰባኪ አይደለም ኢየሱስ እንኳን ተቸግሮ ነበር እንደው ምንም አንድ ዋን ቱ ዋን ኢቫንጀሊዝም ነው ኢየሱስ የሚያቀው አንድ ጊዜ ግን በተራራው ስብከት 5000 ሰው አበላ አጠጣ ብዙ ነገር አደረገ ያዛ ጊዜ ጌታው እንከተላለን ይያለ በቃ በጀልባ ቢሄድ እንኳን የማመልጣ እነሱ ደግሞ በእግር ሮጣው ተከተሉት የሚል ፈጽሞ በቃ ሩጫው አይገርምም ጌታን ፍለጋ አይመስልም ነገር ግን ዞራለና ስጋዬን ያልበላ ደሜን ያልጠጣ ማለት ጀመረ ኦሮሮሮሮ እንዲማ ስጋዬን ያልበላ ደሜን ያልጠጣ እኛ ዳቦ ያልበላ አሳ ያልበላ ምን ነው የምንወደው እንደዚህማ የለም ብለው ዞራሉ የገባቸው ግን እናንተስ አለ ኢየሱስ ሃሌሉያ የገባው ግን እናንተስ ልትሄዱ ትወዳላችሁ እንዴ ይሄ ሁሉ ምመን ከ5012 ደርሶ የዛ ጊዜ እንኳን ጸባይ አይለወጥም ኢየሱስ አሁንም በቃ እንደው ፍንክች አለል ብሎ እናንተስ ልትሄዱ ትወዳላችሁን ምን እናስተካክለው አይደለም ይባለው ወይሉ እንደምናቀው ነው በጣም እንደዛ ነው ለሽ ምን እናስተካክል እዚህ ጋር አበባ እናስቀምጥ ወገኖቼ ሳውንድ ሲስተሙን ምናምን ነው ይባለው ከ5012 ከደረሰ ምመን እንዴ በጣም ማለቀና እሱ ግን እናንተስ ልትሄዱ ትወዳላችሁን የሆነ ነገር አስነክቷቸዋል በመጀመሪያ የሆነ ነገር ስላስነካቸው ወዴትም ሊሄዱ እንደማይችሉ ስላወቁ ስላወቀ ካንተ ወደ ማን እንሄዳለን ሃሌሉያ ካንተ አሳና እንጀራ ወይ ዳቦ አለ ሳይሆን የዘላለም የህይወት ቃል አለ ኢየሱስ ክርስቶስ ጌታ ነው ስለዚህ እግዚአብሔርን እንደ አባትነቱ እንደ አምላክነቱ እንድንከተል የሚያደርገን እግዚአብሔርን ማወቅ ነው የእግዚአብሔር ስም የተባረከ ይሁን ልጆቼ
ምንም ነገር ባላደርግ አባትነቴን ከኔ ሊፈቁት ሊነጥሉት አይችሉም። ለምን? ያባትነቱ ልብ እንዳለኝ በደንብ አድርገው ያቃሉ። ሁሉ ጊዜ የሆነ ነገር ይጀላቸው ስለመጣው አይደለም አባዬ የሚሉት፣ ባልመጣም አባታቸው ነኝ። የእግዚአብሔር ያምላካችን ስም የተባረከ ይሁን። በዚህ ልክ ጌታን ስናቀው የበለጠ እንድንጣበቅ ከጎዶሎና ከሙላት ጋር ጌታን ፈጽሞ ማገናኘት እናቆማለን። የእግዚአብሔር ስም የተባረከ ይሁን። ሶ እግዚአብሔርን ማወቅ ታዲያ ምንድነው? አንደኛ አምላክነቱን ማወቅ ነው። ይሄ ማለት ዘላለማዊነቱን፣ በራሱ የሚኖር መሆኑን፣ የማይለወጥ መሆኑን፣ ቁጥር የሌለው ዘመንን የሚኖር እንደሆነ ማወቅ ነው። ሁለተኛ ኃይሉን ማወቅ ነው፣ ሁሉን ቻይነቱን። እነዚህን ተናግሬ እንደው ፖይንቶቹ እነዚህ ናቸው። ግን ስለ እግዚአብሔር ማወቅ በደንብ ዲግ በቃ በደንብ ሐመር እንዳደርግ ስለፈለኩኝ ነው። ምሮጥባችሁ በደንብ እዛ ጋር ስደርስ ረጋላለሁ። ኃይሉን ማወቅ፣ ኃይሉን ስንል ስለ ሁሉን ቻይነቱ፣ ከዛ ሁሉን የሚያውቅ መሆኑ፣ በሁሉ ስፍራ የሚገኝ መሆኑ፣ ኦምኒፖተንት ኦምኒሽንት መሆኑን እንድናውቅ እግዚአብሔር አምላክ ይፈልጋል። ሌላው ስለ ፍጹምነቱ፣ ፐርፌክሽን ጌታ ጋር እንዳለ ማወቅ፣ ፈጽሞ የማይሳሳት አምላክ መሆኑ እንድናውቅ ይፈልጋል። ስለ ቅድስናው ማለት ነው፣ ስለ ፍቅሩ፣ ስለ ምሕረቱ፣ ስለ እውነተኛነቱ፣ ስለ መልካምነቱ፣ ስለ ቅን ፈራጅነቱ እግዚአብሔርን በደንብ እንድናውቀው እግዚአብሔር አምላክ ይፈልጋል። የእግዚአብሔር ስም የተባረከ ይሁን። ኦኬ፣ ምን ያክል አስፈላጊ እንደሆነ ላሳያችሁ። እንደው መዳናችን ብቻ እግዚአብሔርን ማወቅ እንዳልሆነ ጳውሎስ ሲናገር ለኤፌሶን ሰዎች እንደዚህ ብሎ ተናገረ። በጣም ይደንቀኛል አለና ሰባት የሚያስደንቁ በረከቶችን በክርስቶስ በሰማያዊ ስፍራ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ ብሎ ሚደንቁ ሰባት በረከቶች ተናገረ። መረጠን፣ ልጅ አደረገን፣ የበደል ስርየት አገኘን፣ የፈቃዱን ምስጢር አሳወቀን፣ ጸጋ ተቀበልን፣ ርስትን ተቀበልን፣ ከዛ በኋላ ደግሞ የርስታችንን መያዣ ተሰጠን። ሰባት የሚያስደንቁ በረከቶች ተናግሮ እንደውም የድሮ ግሪኩን የጻፈውን መጽሐፍ ሲመለከቱ ሰዎች በአንድ ትንፋሽ በመንፈስ ቅዱስ ተነርቶ እንደጻፋቸው እነዚህን ሰባቱን ነገሮች ከአራት እስከ 14 ያሉትን እነዚህን ሁሉ ተናገረ። ሚደንቅ ነገር ነው የተደረገልን አለና ልክ ግን 15 ላይ ሲደርስ ቆም አለና ስለዚህም ነገር አለ፣ ከላይ ስለተዘረዘሩት ስለዚህም ነገር በእናንተ ዘንድ ስለሚሆን በክርስቶስ ስለማመን ደግሞ በቅዱሳኑ ደግሞ ወይም ለቅዱሳኑ ስለሚሆን መውደድ ሰምቼ። ምን ማለት ነው? በጌታ ስለመዳናችሁ ለቅዱሳኑ ስላላችሁ ፍቅር። አቤት ፍቅር! ልክ እንደ ዛሬው የሚደንቅ ነው። በየፋዘርስ ዴው ስጦታ አለ፣ በየማዘርስ ዴው አበባና የተለያየ ነገር አለ፣ በየቫለንታይን ዴው ደግሞ የሚደንቅ የራት ግብዣ አለ። አቤት የወገኖች ፍቅር! ይህን ሁሉ አይቼ እንዴት ላልደነቅ እችላለሁ? የሚደንቅ ነው አለ። ከሁሉ በላይ ግን ደግሞ ጌታን ማወቃችሁ አለ፣ ማለትም ማመናችሁ፣ በክርስቶስ ማመናችሁ አለና እዛ ጋር ግን አላቆመም። እንዲህ ብዬ እየተደነቅኩ እግዚአብሔርን እያመሰገው ስለእናንተ ግን ማሳሰብን ከቶ አልተውም አለ። እንዴ ምንድነው የቀረው? ጌታን ከማወቃችን በጌታ ከማመናችን የሚደንቅ ፍቅር ከመኖሩ የበለጠ ምንድን ያለው ስትሉ፣ የክብር አባት እርሱም የጌታችን የኢየሱስ ክርስቶስ አምላክ እርሱን በማወቅ የጥበብና የመገለጥ መንፈስ እንዲሰጣችሁ ነው። ሃሌሉያ! የድሮ ትርጉም እርሱን በማወቅ የሚለው ቃል አዲሱ ትርጉም ምንድን ነው የሚለው? ይበልጥ ታውቁት ዘንድ። አይገርማችሁ? ለካ እግዚአብሔርን ማወቅ ጌታን ባመንበት ቀን አላበቃም። ለዚህ ነው አንድ ጊዜ ልክ ሁል ጊዜ ሰዎች መጥተው ሲጠይቁን እሺ ስለ ጌታ ሲሉን ዮሐንስ 3:16 በእርሱ የሚያምን የዘላለም ሕይወት እንዳለው ሕይወታችን ይውላችሁ። ድሮ ያለንበት ቤት የበለጠ ስናውቅ ከሰዎች ተገዥነቱ እንወጣለን። ስለዚህ የበለጠ እንድናውቅ አይፈለግም። ስለዚህ ምንድን ነው የሚባለው? በገድላት በገላድ ብላም ለለበ በገድላትና በተለያዩ ሰማዕታቶች ጽሑፍ ያዳክሙናል፣ ወደ ባይብል አያመጡንም። ይህን ነገር ታውቃላችሁ? እኛ ፈጽሞ ከባይብል እየራቀን ስንመጣ በእነሱ ስር ሆነን የመኖራችን ከእነሱ ስር ተገዝተን በጨለምተኝነት የመኖራችን ነገር እውን ስለሆነ ወደዚህ ቃል አይመጣ። ወደ ቃሉ የመጣ ሰው ሁል ጊዜ ከተለያየ ግዞት ይወጣል፣ ያመልጣል። የእግዚአብሔር ስም የተባረከ ይሁን። መጽሐፍ ቅዱስን አንድ እናት ይዘው ትዞራለች ሁል ጊዜ ነው አለ። ደግሞ ወፍራሙ ገድልም ደግሞ አለ እቤቷ እና ኦኬ፣ ይሄኛውን አነበሽው ታውቂያለሽ? ይሄኛው ሁል ጊዜ ትራስ ስር ነው የሚቀመጠው፣ ያኛው ነው የሚነበበው። ኦኬ፣ ምንም አላልኩም እኮ። ይሄንን መጽሐፍ ቅዱስ ታነቢዋለሽ በቀላል ምንም ነገር ሳለ እንዴት እንደተቆጣች ልነግራችኋል። እንዴት ምን ልታረገኝ አሰበ? ጴንጤ አይደል?
በጣም ተቆጣ። እሺ አራኒ አነበብሽ ወይ? ያንቺውን እኮ ነው ያልሰጠውሽም። ያንቺኑ ነው ራሱ ያሽው ነው ይሄንን። ታነብዋል? ለምን? ለምን እንዴት እንዴ? አረ በቃ በቃ ተውት በቃ እሺ ብዬ። ገድሉ ግን ቀን ከሌሊት ይነበባል አለማቋረጥ። እግዚአብሔር አምላክ ከዚህ ያድነን። ስለዚህ ጳውሎስ እኔም ያሳስበኝ አለ። እኔ የሚያሳስበኝ በጣም አሁን ደስ ብሎኝ ሳለ ጌታን ማወቃችሁ፣ እንደገና ፍቅራችሁ ደስ ብሎኝ ሳለ የሚያሳስበኝ ግን እንደሚገባ ክርስቶስን አለማወቃችሁ ነው። ውጤቱን ግን ላሳያችሁ። እንደሚገባ አለማወቃችሁ በፍቅራችሁ ደነቃለሁ ብሎ ምዕራፍ 1 ላይ ጽፎ ምዕራፍ 4 ላይ ደግሞ በፍቅር ተታገሱ ዘንድ ደግሞ ብሎ ይሄንን አድርጉ ይያለ በትህትና ሁሉና በየዋነት በፍቅርም ደግሞ በፍቅር ታገሱ በሰላም መሰሪያ መንፈስን አንድነት ለመጠበቅ ትጉ ብሎ መከራቸውና በስንተኛው ዓመተ ምህረት ወደ 62ኛው ዓመተ ምህረት አካባቢ ኤፌሶን እንደጻፈው ይታሰባል። ወደ 95ኛው ዓመተ ምህረት አካባቢ ባለራዩ ዮሐንስ ግን ለኤፌሶን ምን ብሎ ላከላት? ለዚህችው ጳውሎስ ለጻፈላት ቤተክርስቲያን የቀደመውን ፍቅርህን ጥለሃል። አይገርማችሁ? ለምን? በሚገባ እግዚአብሔርን በማወቅ ላይ ያልተገነባ ፍቅር ዞሮ ዞሮ እንደሚፈርስ ይታወቃል። እስቲ ወደ ጌታ ስንመጣ የነበረን ነገር ወንድም ገሌ ጋር ሻይ ቡና ለማለት ያለን ጉጉትና ፍላጎት፣ ነገር ግን እየበረደ የመጣው ለምንድን ነው? ወንድም ገሌ ስለደከመ ፍቅር ስለቀነሰ ሳይሆን እኛ ከጌታ ጋር ያለን ኮኔክሽን እየበረደ ስለመጣ ነው። ስለዚህ እግዚአብሔርን ማወቅ ፍቅራችን ለዘላለም ጸንቶ እንዲኖር ያደርገዋል። ቶሎ ሊድ እሱ ብቻ አይደለም፣ ራሱ ስለ ራሱ ሕይወት ጳውሎስ እንኳን ምን ብሎ ተናገረ? ፊልጵስዩስ ላይ ምንድን ነው የምትመኘው ቢባል አንድ ነገር አደርጋለሁ፣ አንድ ነገር ለመያዝ እዘረጋለሁ ወደፊት ከማለት በፊት የምዘረጋው ግን ለምንድን ነው ብሎ ከፍ ብሎ ተናግሯል። ምን አለ? እርሱንና የትንሣኤውን ኃይል እንዳውቅ። ዋው! ይህንን የጻፈው መልእክት በጣም የሚደንቃችሁ ከ14 ዓመት በኋላ የቆሮንቶስን መጽሐፍ ከጻፈ በኋላ እንደሆነ ቀኖቹ ይታያሉ ይነገራሉ። እና ክሮኖሎጂካሊ ስታዩት ከ14 ዓመት በኋላ 14 ዓመት ያልኳችሁ ምንድን ነው? ቆሮንቶስ ለሁለተኛ ቆሮንቶስ ላይ ከ14 ዓመት በፊት እንዲህ ያለው ሰው ወዴት ተነጠቀ? ወደ ሶስተኛ ሰማይ ተነጥቆ ነበር ብሎ ሰው ሊናገረው የማይችለውን አስደናቂ ነገር ተመለከተ ብሎን ከሁለት ዓመት በኋላ የፊልጵስዩስን መጽሐፍ ሲጽፍልን አሁንም ምንድን ነው የምትፈልገው? እርሱንና የትንሣኤውን ኃይል እንዳውቅ። ዋው! ይሄ ወደ ሰማይ ወደ ሶስተኛ ሰማይ የተነጠቀ አሁንም ጉጉቱ፣ ምኞቱ፣ ፍላጎቱ እርሱንና የትንሣኤውን ኃይል እንዳውቅ ነው። ስለዚህ እግዚአብሔርን ማወቅ ይህን ያክል አስፈላጊ ነው። ዛሬ እግዚአብሔርን ስለማወቅ ብቻ ስናገር ተከታዩን እርሱን እንከተል የሚለውን ሪል ዲሳይፕልሺፕ ስለመሆን አልናገርም ጊዜ ስለሌለኝ። እግዚአብሔርን ስለማወቅ ብቻ ፒንፖይንት አድርጌ ሀመር አድርጌ ጨርሳለሁ። የእግዚአብሔር ስም የተባረከ ይሆን። ይሄን ያክል አስፈላጊ ነው። ለእኛ አሳየዋችሁ፣ ጳውሎስ ለራሱም አሳየን አይደለም? በጣም የሚደንቃችሁ ኢየሱስ ራሱ በጣም በሚደንቅ አይነት ሁኔታ ተደንቆ ሁለት ደቀ መዛሙርቶችን ሲከተሉ ኖረው ከአሳ አጥማጅነት እንደገና አንዳንዱ ከተለያየ ቀራጭነት ከምን ሁሉን ነገር ትተው ሲከተሉት ኖረው አንድ ጊዜ ግን ኢየሱስ እንደዚህ አለ፣ ወደምሄድበት ታውቃላችሁ መንገዱንም ታውቃላችሁ አለ። ዮሐንስ ወንጌል 14 ላይ ከ7 እስከ 9 ባለው ላይ ከ4 ጀምሮ ማየት ትችላላችሁ። ታውቃላችሁ ሲላቸው ቶማስ ጌታ ሆይ ወደምትሄድበት አናውቅም፣ እንዴትስ መንገዱን እናውቃለን አለው። ኢየሱስም እኔ ሕይወት መንገድም እውነትም ነኝ። ሃሌሉያ! አብረን ሆነን ብዙ ነገሮች ጌታን እያወቅን እያመለክነው እንደሚገባ ላናውቅ እንችላለን ማለት ነው። እሱ አይደለም የገረመኝ፣ ቶማስ ብቻ አይደለም፣ ፊልጶስ ቀጠል አደረገና ምን አለ? ጌታ ሆይ አብን አሳየን። እዛችሁ እኮ ነው ያንን ብሎ መንገዱ እኔ ነኝ፣ በእኔ የሚሄድ ወደ አብ እንደሚደርስ ታውቃላችሁ፣ በእኔ በቀር ወይም ደግሞ በእኔ በኩል በቀር ስሩሚ ካልሆነ ወደ አብ የሚደርስ የለም፣ መንገዱን ታውቃላችሁ። እንዴ እስከ ዛሬ 3 ዓመት ተኩል ከእናንተ ጋር ስኖር ምንድን ነበር ታዲያ ያሳየኋችሁ? መንገዱን ካላወቃችሁ እኔ ነኝ መንገዱ። እዚህ ጋር መጥቼ እኮ ከአብ ጋር ላስተሳስራችሁ ነው፣ እውነተኛ ከሆነው ከአብ ጋር ላስታርቃችሁ ነው፣ መንገዱን እኔ ነኝ ገና ሲል ቀበል አድርጎ ደግሞ ፊልጶስ ጌታ ሆይ አብን አሳየንና ይበቃናል። አሁንም
እውነት ነው ይሄ በጣም የሚደንቅ ጥያቄ ነው። አቤት ጉጉታችሁ እኮ እንደው አብን ለማየት ምናምን እንዲሉ አይደል የሚጠበቀው። አቤት የልባችሁ መሻት የልብ መሻት እንደው ፊሊጶስ ይሄ ቶማስ ነው እንጂ የገረመኝ መንገዱን ያቀም ወደ አሜጃውን የሚል ነው ይመስለው አይደል እዛ ጋም እንዴ እስከ ዛሬ እንደውም ያለው ይሄን ያህል ዘመን ከእናንተ ጋር ስኖር አታውቀኝምን ራሱን እኮ ነው እኔን ያየ አብን አይቷል። የእግዚአብሔር ያምላካችን ስም የተባረከ ይሁን። ስለዚህ ብዙዎቻችን በመንገድ ስንሄድ ስንወጣ ስንገባ እንደሚገባ ጌታን ላናውቅ የምንችልባቸው ነገሮች አስበን እለት እለት ወደ ጌታ በመጣበቅ ወይም ወደ እርሱ በመቅረብ እርሱን ለማወቅ ልንተጋ ያስፈልገናል። ለዚህ ነው እግዚአብሔርን ለሚያውቁ እስራኤላውያን እነዚህ መልእክቶች በነገራችን ላይ ወይ ለፍልስጤማውያን ወይ ለአሞናውያንና ለሞአባውያን አይደለም። ሆሴ ራሱ የተናገረው ለማን ነው? ለእስራኤል እንወቅ እንዴ እስራኤል አለ እግዚአብሔር ምንድን ነው? ፈጽሞ እኮ እግዚአብሔር ከሌለው እስራኤል ምንም ነው። ለዛ ለእስራኤል ህዝብ እንወቅ እናውቀውም ዘንድ እንከተል የተሰበረ ነገር ይነሳል እንደገና ደግሞ የወደቀ ነገርን ደግሞ እግዚአብሔር አምላክ እንደገና አንስቶ መጠቀም ይጀምራል። የእግዚአብሔር ስም የተባረከ ይሁን። ነገር ግን ለዚህ ሁሉ ነገር እግዚአብሔርን ማወቅ ነው መፍትሄው። አሁን ብዙ የወደቀ ነገር አለ እዚህ ጋር እንደተናገረው ብዙ የተሰበረው ነገር ይፈወሳል እርሱም ደግሞ መጥቶናልና እሱም ይጠግናናል እንደሚል ብዙ የተሰባበረ ነገር አለ አይደል በኢትዮጵያ ቤተክርስቲያን ውስጥ ወይም ደግሞ በተለያዩ በመናቸው በዚህ ዘመን ባለው ነገር ላይ መፍትሄው ምንድነው? እግዚአብሔርን ማወቅ ነው። እርሱ ሰብሮናል እርሱ ይጠግናናል እርሱ ደግሞ እንደገና መጥቶናል እርሱ ይጠግናናል ይፈውሰናል። የእግዚአብሔር ስም የተባረከ ይሁን። ሌላ ብዙ አይነት ስትራቴጂዎች ነው አይደል እናስበው ማለት እንደዚህ ብንሰራ ቤተክርስቲያንን በጣም በጭንቅነች ያለች እንደዚህ አይነት ስትራቴጂ ቢኖረን እንደዚህ አይነት ነገር እነዛ ሁሉ እግዚአብሔርን ለማወቅ ተስተካክለው ካልተሰሩ አሁንም ለውጥ አይመጣ። አይታችኋል ትላልቅ ህንጻዎች የሚደንቅ ምናምን ምናምን ቸርች ስፔሻሊ ዩናይትድ ሜቶዲስት ቸርች ምናምን ተብለው ምን አይነት ነገሮች እያውለበለቡ እንዳሉ በየቦታው አይደለ አይታችኋል አይደለ ህንፃውና በአሰራር ብትመጡ እንደነሱ ዌል ኦርጋናይዝድ የሆነ ቸርች የለም። በስትራክቸር ከመጣችሁ በአገልግሎት አሰጣጥ ሂደታቸው ከመጣችሁ እንደገና ደግሞ የተለያዩ ሪሶርሶችና ማቴሪያሎችን በማዘጋጀት ይሁን ጌታ ግን እየወጣ አሰራር እየገዘፈ ህንፃው እየገዘፈ ትላልቅ ህንፃዎች እየበዙላቸው ጌታ እየወጣ አጋንንታዊ ስራ ወደ ቤተክርስቲያን እየገባ መጣ። ለዚህ ነው እግዚአብሔርን እንወቅ ያለው መጽሐፍ ቅዱስ። የእግዚአብሔር ስም የተባረከ ይሁን። አንድ ሰው ይሄንን ሳስብ እጅግ በጣም ያስደንቀኛል። ዮሐንስ ወንጌል ምዕራፍ 9 ላይ ያለው ኢየሱስ እንደምታውቁት ከመጀመሪያ ከአንድ ሰዎች ጋር ነው ያሳለፈው። ምዕራፍ 2 ላይ ከቃና ዘገሊላ ላይ፣ 3 ላይ ከኒቆዲሞስ ጋር፣ 4 ላይ ከሳምራይቷ ጋር፣ 5 ላይ በቤተ ሳይዳ ከዛ 38 ተመሽባ ከነበረው ጋር እንደዚህ እያለ 9ኛ ላይ ሲደርስ የሚደንቃችሁ አንድ ከመወለዱ ጀምሮ አይነ ስውር የሆነ ሰው አገኘ። ብዙ ሰዎች የሚናገሩት እናትና አባቱ ናቸው አጥያት የሰሩት እገሌ ነው ይያሉ ሲነጋገሩ ኖ የእግዚአብሔር ክብር ይገለጥበት ዘንድ ነው ብሎ ኢየሱስ ፈወሰው። ወደዛ ታሪክ አልገባም። ነገር ግን የደነቀኝ አንድ ነገር ልንገራችሁ። ይሄ ሰውን መጡና ፈሪሳውያኖቹ ዝም ብለው ሱ አጥያተኛ ነው ሲሉት ኖ አጥያተኛ የሆነ የሰውንም አይን የሚፈውስ አላውቅም እያለ የሚደንቅ ነገር ይናገራል። እንደገና ደግሞ ሰዎች እየመጡ ደግሞ እናትና አባቱን ሲያስጨንቋቸው እርሱ ሙሉ ሰው ነው እርሱን ጠይቁት ይላሉ። ሙሉ ሰው እንደሆነ ይናገራሉ። ፈውስ ነው የተቀበለው። ግን በጣም የሚደንቃችሁ እጅግ በጣም የሚያስደንቀኝ ቦታ ላይ ደረሰ። እንደዚህ አለ 35 ላይ ሲደርስ 35 ላይ ኢየሱስም ወደ ውጪ እንዳወጡት ሰማ። ሲያገኘውም አንተ በእግዚአብሔር ልጅ ታምናለህን አለው። እርሱም መልሶ ጌታ ሆይ በርሱ አመን ዘንድ ማን ነው አለ። ኢየሱስም አይተዋል ካንተም ጋር የሚናገረው እሱ ነው አለው። እርሱም ጌታ ሆይ አምናለሁ አለ ሰገደለትም። ተፈውሰን ፈጽሞ ጌታን ላናቀው እንችላለን። በጣም ይደንቁ አማረኞች እየተናገረን እሱ እኮ የሚናገረው ገና ከፍጥረት መጀመሪያ ጀምሮ የሰው አይንን የፈወሰ ማንም የለም። በጣም ይደንቁ ቆምን በዛ ይቃሎች ናቸው። ራሱ ኢየሱስ መጣና እሺ ኢየሱስን ታቋለ ጌታ ሆይ በርሱ አመን ዘንድ እርሱ ማን ነው? ዋው! በጣም እፈራለሁ የዘመኗን ቤተክርስቲያን፣ ፈውስ የበዛባትን ቤተክርስቲያን፣ ጌታን ከማወቅ ግን የሸሸችውን። እስቲ እንደው እንደወረደ ላንተ ልበልላችሁ ወይስ እነን ቃሉን እንደወረደ ይሻላችኋል እየተባለ የሚቀለድባት ቤተክርስቲያን። እግዚአብሔር አምላክ ያድነን። ከቃሉ የተፋታች
በፈውስና በመገለጥ በታምራትና በድንቅ ላይ ብቻ ያተኮረች ቤተክርስቲያን አስፈልግም ይያልኩ አይደለም በጣም ያስፈልጋል እግዚአብሔር በጣም እነዚህን ስጦታዎች እንዲሰጠኝ ሁሉ እየጸለይኩ ነው በጣም ያስፈልጋል ነገር ግን በዛችን አይደለም ጌታን የምናቀበት መንገድ እሱ አይደለም እንደውም እግዚአብሔር በክርስቶስ ኢየሱስን በመድር በላከው ጊዜ ኢየሱስ ይጣቀምበት የነበረው ፈውስና መገለጦችን ድንቅና ታምራቶችን አዲስ ሰዎችን ወደ እግዚአብሔር ቤት ለማምጣት ነው ይሄን ነገር ታቃላችሁ ብዙዎችን ለወንጌል ስርጭት ነበር የሚጠቀምባቸው ከነ ጴጥሮስ ጋር ሆኖ በቃ እንደው አንድ ጊዜ ጴጥሮስን አማት እንደፈወሰ እንደዚህ ይናገራል ይተላይ ለበረቱት ሰዎች ፈውስ ጋር ምንም ከነሱ ጋር ግን ከቃሉ ጋር ነበር ህብረት ያደረገ የነበረው የእግዚአብሔር ያምላካችን ስም የተባረከ ይሁን ስለዚህ ብዙ ነገር አግኝተን እግዚአብሔርን ላናቀው እንችላለን ኤርሚያስም ሲነገረን ያለው ነገር እጅግ በጣም ያስደንቀኛል ጠቢብ አለ በጥበቡ አይመካ ኃያልም ደግሞ በኃይሉ አይመካ ደግሞ ባለጠጋው በባለጠግነቱ አይመካ ነገር ግን አለ የሚመካው ጽድቅንና ፍርድን ምህረትንም የማደርግ እኔ በመሆኔን በማወቁና በማስተዋሉ በዚህ ይመካ ሃሌሉያ በምድር ላይ አንድ ሰው ሲማር ደረጃውን ከፍ ያደረግን ያለነው እግዚአብሔር እንደሚገባ ባለማወቃችን ነው በቤተ ክርስቲያን ውስጥ ዶክተር ገሌ ከተባለ ፕሮፌሰር ገሌ ከተባለ በደንብ ምናምን ይባለው እግዚአብሔር እንደሚገባ ባለማወቃችን ነው ጠቢብ የሚለው ይሄን ነው የምድር ጠባብ ያለው ሰው ከፍ ተደርጎ የሚታሰበው ደግሞ ባለጠጋማ የሆነ ሚሊየነር የሆነማ አንድ ቤተክርስቲያን ውስጥ ካለ አቤት የሚባለው እንደሚገባ ጌታን ባለማወቃችን ነው መመካት ያለበት የሆነ ነገር ስላለው እኮ አይደለም በማወቁ ሃሌሉያ በማወቁና በማስተዋሉ በዚህ መካ for his knowledge and understanding of what I am doing hallelujah እነዚህ ሁሉ እኮ የሚያስደንቁ ናቸው አያስፈልጉም ማለት እንዴ መማር ያስፈልጋል ጠቢብ የሚለው ያስፈልጋል እንደገና ኃይልስ ያስፈልጋል ነገር ግን ባለጠግነትስ ያስፈልጋል ነገር ግን እነዚህን ብሎ እኔ ኃይለኛ እኔ ጠቢብ እኔ አላለም ሌላ ቦታ ቢልም እዚህ ጋር ግን ጽድቅንና ፍርድን ምህረትንም በምድር ላይ የማደርግ እኔ መሆኔን በማወቁ እስቲ በማወቁ በሉ እስቲ የእግዚአብሔር ያምላካችን ስም የተባረከ ይሁን ምን ይሁን ያስመካን ያለው ባለጠግነት ነው የትምርት ደረጃ ነው የሚያስደንቅ ኃይል ነው ፋይናንሻል ፓወር ይሆናል ኃይላችን የተለያየ ኃይሎች ሊሆን ይችላሉ ይሄ ኃይል ነው ነገር ግን በዚህ እንዳትመኩ በዚህ ምመካ ምንድነው ይያለን ነው ፈጽሞኔን የሚያቀኝ አይደለም በጥበብ ሲመካ ማለትም በምድራዊ ዕውቀቱ ሲመካ እንደገና በባለጠግነቱ ሲመካ በሚከፈለው ደሞዝ ላይ ትረስቱ የተደገፈ የሆነ ሲመጣ እንደገና ደግሞ ባንክ ባስቀመጠው የገንዘብ አቅም ለክ በኃይል አይደለም የሚለው በሱ ላይ አቅሙ ደግሞ እየተንተራሰ ሲመጣ የዛ ጊዜ እኔን ከማውቀ የጎደለ እንደሆነ እንድታውቁ ፈልጋለሁ ይያለ ነው የእግዚአብሔር ስም የተባረከ ይሁን እግዚአብሔር እኔን ያወቀኝ ወደኔ የተጠጋ ፈጽሞ በእነዚህ ነገሮች ቦስት ሊያደርግ ፈጽሞ አይችልም እኔን በማወቁ ለዚያው ምን ማድረግ በመሆኔ ምህረትና ጽድቅን ፍርድን ሃሌሉያ የእግዚአብሔር ስም የተባረከ ይሁን እንደውዛ ጋር ኃይል ብሎ ዓለምን ሁሉ የምደረማምስ መሆኔን በማወቁ በዚህ መካል አለ አያችሁ እግዚአብሔርን ስናቀው እርግጥ ብለን በርሱ መንፈስ ውስጥ የምንገባ ምህረትን የምንወድ እንሆናለን እንደገና ወደ ፍርድ ስንመጣ ባለጠግነት በባለጠግነት ፍርድ ለማጣመም የወደድነውን ማድረግ እንደምንችል የምናስብ ሳይሆን ምህረትን የምንወድ ይሆነን እንመጣለን እየጠፋ ያለው ምህረት ጽድቅ ፍርድ ከቤተክርስቲያን እየጠፋ ያለው እንደሚገባ እግዚአብሔርን ባለማወቃችን ነው በየአምናለሁ እግዚአብሔር አምላክ ይርዳን አሜን በጣም የሚያስደንቀኝ ከዚሁ ክፍል ጋር የተገናኘ ኢሳይያስ የሚመስልን ቃል የተናገረው ነገር ነው ይሄ ነገር ምንድነው ተዚላቹዋል ያቆብ 431 ላይ ያው እግዚአብሔርን በመተማመን የሚጠባበቁ የሚለውን ቃልና ቃላር 30 ላይ ግን ምን አለ ስለምን መንገዴ ከእግዚአብሔር ተሰውራለች ፍርዴም ደግሞ ከእግዚአብሔር ካምላኬ ፈጽሞ አልፋለች ስለምን ትላለ ስለምን ስትናገራለ ካለ በኋላ ያለው ምን እንደታቃላችሁ የሁላችሁ ነው ቋይ ያለው ምን እንደሚል ይሄ ቋ አባባሉ ምን እንደታቃላችሁ አይደለ ስለምን ፍርዴ ከእግዚአብሔር ተሰውራለች ማለት ስለምንድነው እግዚአብሔር ዝም ያለኝ ለምንድነው ማይፈርድልኝ ለምሳሌ አለቃዬ እንደዚህ አቢዩዝ ያደረገኝ እንደው የሆነ ቦታ እንደዚህ ያየው ለምን እንደው ማያየኝ እግዚአብሔር እሺ ደግሞ
ለምንድነው መንገዴ የተሰወረው ደሞ የሚሄድበትን አይም ወይ የማልፈበት ጎዳና አስጨናቂ ሆነው ነገር አይም ወይ ይላል ያቆብ አይገርማችሁ ነገር ግን እንደዚህ ያለ አላወክምን ሲጀምር ገና ሃሌሉያ አላወክምን አልሰማህምን እግዚአብሔር የምድር ዳርቻ ፈጣሪ ነው አይደክምም አይታከትም ማስተዋሉም አይመረመርም ለደካማው ኃይል ይሰጣል ብርታት ለሌለው ደግሞ ብርታትን ይጨምራል ብላቴኖች ይደክማሉ ይታከቱማል ጎበዛስቱን ፈጽሞ ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን እንደ ንስር ያድሳሉ ሃሌሉያ ልንገራችሁማ መንገዴ ተሰውራለች ብሎ እግዚአብሔር አይሃለው ልጄ ሆይ እኔ የማይ የምድር ዳርቻ ፈጣሪ ሆኜ የማይ ነኝ እኔ አይደለም እግዚአብሔር ለማጽናናት አይደለም እግዚአብሔር የሚመጣው እግዚአብሔር እኔና እናንተ በመንጮ በመናለቅስበት ልክ የሚመጥን መልስ አይደለም የሚሰጠን እርሱን ወደ ማወቅ እንድናድግነ ሁሉ ጊዜ የሚያደርገን በአጭር ቃል ለቅሶቻችን ችግሮቻችን ጩኸቶቻችን የሚገባ ዕውቀት ከማጣታችን የተነሳ ይመጡ ናቸው ለምን መንገዴ ተሰወረ ስንል እግዚአብሔርን ባለማወቅ ነው ለምን እንደሆነ ላሳያችሁ መንገዴ ተሰውሯል ብሎ አንድ ያቆብ ሲናገር አላወክም ምን ብሎ እግዚአብሔር ያይሃል ሳይሆን የምድር ዳርቻ ፈጣሪ ነው እግዚአብሔር ብሎ ነው የተናገረው አንድ መንገድ የምድር ዳርቻ ፈጣሪ ከሆነ እንዴት ይሰወራል እያለው ነው ያለው መኪኖቻችን ሲበላሹ እንሞከረና የተለያዩ መካኒኮች ጋር እነሱ ደግሞ አይ ከባድ ነው ሲሉ ምን ይሉናል ብዙዎቻችን እንደሆናችሁ ወደ ዲለርሺፕ ወሰደው እዛ ይሰሩታል እዛ የታወቀ ነው ለምን ያሰሩት ስለሆኑ የሰራው ያ ፋክተሪ እዚህ ጋር ደግሞ እሱን የሰሩት ላይሰንስ ያላቸው ሰዎች ስላሉ እዛ ጋር ገብቶ ማይሰራ ነገር የለም ከፈለጉ የሆነ ነገሩን ግንጥል አርጋ አውጥተው ቀይረው አልቋላናው ሰዲሉናል ከሰሩት ሰዎች እንዴት ሊሰወር ይችላል ከዋናው መኪናውን ከሰራልን ፋብሪካ ስለ መኪናችን እንዴት ሊሰወር ይችላል ዓለምን ከፈጠረ ጌታ አውቋል እኮ እሱ በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለውን አንብዋል ነገር ግን በመንገድ ፈጽሞ ያማራል መንገዴ ተሰውራለች እግዚአብሔር አይም እያለ ይናገራል በሚመጣው ለሚመጣው ሰው ሁሉ ምን እኮ አንዳንድ ጊዜ እኮ ህይወት እኮ ምናምን እያለን እንደምንለው አስቸጋሪ እኮ ነው በቃ ነው ጌታን መከተል እኮ አንዳንድ ጊዜ ምናምን እንደምንለው እኮ ነው ኖ እግዚአብሔርን በደንብ ስናውቀው እርሱ የምድር ዳርቻ ፈጣሪ ነው ይለናል የሚለው የሚገርመኝ አላወክምን መልሱ ካለማወቅህ የመጣ ነው ጥያቄው ነው እንጂ እግዚአብሔር አዲስ ነገር አይደለም የሚፈጥረው በህይወታችሁ የርሱን ዕውቀት ነው የሚጨምርላችሁ ለጥያቄዎቻችሁ መልስ እንዲመጣ እግዚአብሔር እርሱን ማወቅ ነው የሚጨምርላችሁ እንድናውቀው ወደ እርሱ ቃል እንድንጠጋ እንድንከተል እግዚአብሔር አምላክ ይፈልጋል የእግዚአብሔር ያምላካችን ስም የተባረከ ይሁን በደንብ ሲነግረው ደግሞ ደስ ያለኝ ሁለቱ ነገሮች ብላቴኖች አለ እስቲ እነዚህ ልጆች አሁን እዚህ ያሉትን እስቲ ስታሯሩጣቸው ሁሉ መች እናንተ ውልቅ ብላችሁ ተመጣላችሁ እንጂ አይደክማቸው ብላቴኖች ያለ መድከም ምልክቶች ነው ጎበዛስት ደግሞ ወጣት ደግሞ ማለት ነው እሱ ደግሞ ሁሉ ጊዜ ቦክሰኛ ቢባል ወጣት ነው ሯጭ ቢባል ወጣት ሁሉ ነገር ላይ ወጣት ነው አይደለ የጎብዝና ወይም የኃይል ምልክት ነው ነገር ግን ብላቴኖች አለ ይደክማሉ ጎበዛስቱስ ፈጽሞ ይወድቃሉ እግዚአብሔርን በመተማመን የሚጠባበቁ ግን ከሁኔታዎች በላይ they rise up with wings like eagle ብሎ ነው የሚናገረው with eagle wings hallelujah እንደ ንስር በክንፍ ይወጣሉ የሚለውን rise up ነው የሚለው ይወጣሉ ሚሲብል በር ከፍቶ መውጣት rise up ከሁኔታዎች በላይ ይሄዳሉ hallelujah ንስር የሚሆነው ነገር የሚደንቃችሁ በጣም የሚያስፈራ ወይዘር ያብተመተመ ሲመጣ የሚያስፈራ አይነት ደግሞ ነጎድጓድ ሲመጣ ብዙዎች አይታችኋል ወፎች ምኖች አሞራዎች ቶሎ ቦታቸውን ይዛሉ ይሄ ነገር ዝናቡ ከመጣ ለመብረር እንዳይችሉ እንዳደርጋቸው ክንፎቻቸው ላባቸውን አርጥበው መንገር ላይ እንዳይወድቁ ቶሎ ብለው የሚጠለሉበት ነው የሚፈልጉት ንስር ግን ክንፉን ብቻ ከፍ ያደርጋል ከፍ ያደርግና ከደመናቱ በላይ ከፍ ያለ ይመጣል ዝናቡ ካለበት ከዝናቡ ከውሽንፍሩ ከሚያስፈራው ነገር በላይ ከፍ ያለ ይመጣል ከዝናቡ ከደመናው በታች ያለው ብዙዎችን ሲያረጥብ ንስሩ ግን ከሁሉ በላይ ከፍ ብሎ ዝናቡ የማያገኘው ይሆን ሄዳል የእግዚአብሔር ስም የተባረከ ይሁን ይሄ እግዚአብሔርን ማወቃችንን ነው የሚያሳየው እግዚአብሔርን የሚያቅሰው አላወክምን ተብሎ ነው እንደ ንስር የተባለው እግዚአብሔርን የሚያቁ ሰዎች አለ ደግሞ ዳንኤል ሲናገር ይበረታሉ ያደርጋሉም ሃሌሉያ ማድረግ ያቃታችሁ ነገር አለ
ደግሞ አስሮ ያዛችሁ ነገር አለ ወደታች ያስቀራችሁ ነገር አለ የሚያስፈራ ሌሎቹ አናብስቶች እንስሶች ተሯሩጠው ወደ ጎሪያቸው ወደ መጠለያቸው ወደ ጎጆአቸው ያስገባ የሚያስፈራ ድምጽ አለ እኔና እናንተ ግን ከዛ የተለየነን ሮጠን መንደበቅ ሳይሆን እንደንስር ክንፎቻችንን ካፍ አድርገን ከደመናት በላይ መሄድ የምንጀምር ከደመናው በላይ ንፋስ የለም ከደመናው በላይ ዝናቡ የለም ከደመናው በላይ ውሽንፍሩ የለም ደግሞ ላባይን አርገብግቦ ደግሞ አርጥቦ በመንገድ ይጥለኝ ይሆን የሚባል ነገር የለም እግዚአብሔርን ማወቅ እግዚአብሔርን መተማመን እንደዚህ ነው የእግዚአብሔር ስም የተባረከ ይሁን ሃሌሉያ ኢየሱስ ክርስቶስ ጌታ ነው አያችሁ ያዕቆብን ከፍታና ዝቅታው ነው ያስጨነቀው ከተራሮች በላይ ስንበር ልክ በፕሌኖቻችን ልውሰደላችሁ በዛ ስለሚገባን ከነሰሪ ልክ 35000 ጫማ ከፍ ብሎ ሲበር አቤት ተራራውን በነካው እኮ ተራራ ነው አለስኬድ ያለኝ የሚል ሰው አለ እንዴ የነሳል ከተራራው በላይ ሰንጥቆ ይሄዳል ተራራ ብቻ አይደለም ደመናቱን ሰንጥቆ ይገባል ወደ ላይ 35000 ጫማ ይቀድ ይቀድና ተስተካክሎ ደግሞ ከዛ በኋላ ያንን የጫማ ከፍታ ካገኘ በኋላ ይሄዳል አቤት የተራራ ያቀበት የቁልቁለት አላስኬዳለኝ የለም የእግዚአብሔር ያምላካችን ስም የተባረከ ይሁን ንስር ሆይ ብላችሁ ብትጠይቁት እንደው እንዴት አይነት ነገር ይታያል ብትሉት እኔ ከፍታና ዝቅታ አላቅም አንድ ጊዜ ተፈጠርኩበት ነገር ሁሉ ጊዜ ከሁኔታዎች በላይ የሚያስኬደኝ ነው ሃሌሉያ እርሱን ማወቄና በርሱ መታመኔ ፈጽሞ ሁሉ ጊዜ ካሉት ነገሮች በላይ ሁሉ የሚያስኬደኝ ነው እያለ ይናገራል ብዬ አስባለሁ እንደው አፍ ቢኖረው የእግዚአብሔር ስም የተባረከ ይሁን እግዚአብሔርን ማወቅ እንደዚህ ነው ኦኬ የሆኑብን ነገሮች ምንድናቸው እግዚአብሔርን ባለማወቃችን ራሱ ሆሴ ወደዛ ደግሞ ለምጣ ባለማወቃችን ምንድነው ይሆን ያሉት ሆሴ 4:1 ላይ እንደዚህ ይላል እናንተ የእስራኤል ልጆች ሆይ እውነትና ምሕረት እግዚአብሔርን ማወቅ በምድር ስለሌለ እግዚአብሔር በምድር ላይ ከሚኖር ሁሉ ጋር ክርክር አለውና የእግዚአብሔርን ቃል ስሙ እርግማንና ሐሰት ግዳይና ስርቆት ምንዝርና ወጥተዋል ደምም ደግሞ ወደ ደም ደርሷል ስለዚህ ምድሪቱ ታለቅሳለች በእርሷም የሚቀመጡ ሁሉ ከምድር አራዊትና ከዛፎች ከሰማይ ወፎች ጋር ይደክማሉ የባህር አሶች ያልቃሉ እያለ ይናገራል በጣም ይደንቀኛል እንደገና ወረድ ብላችሁ ይሄንን እስከ ቁጥር 3 ላይ አነበብኩት ቁጥር 6 ላይ ህዝቤ ዕውቀትን ከማጣቱ የተነሳ ጠፍቷል ዕውቀትን ስለናቃችሁ እኔም ካህናት እንዳትሆኑ ናቋችሁ ያምላካችሁን ህግ ስለናቃችሁ እኔም ደግሞ ያምላካችሁን ህግ ስለረሳችሁ እኔም ልጆቻችሁን እረሳለሁ እንዴት እኮ የሚያስፈራ ነገር ነው ከላይ ጀምሮ በደል የበዛው ምን አይነት በደል እርግማን ሐሰት መግደል ስርቆት ምንዝርና የበዛው ፈጽሞኔን ካለማወቅ የተነሳ ነው ብዙ ጊዜ የመቀደስ ስብከቶች እኛን ሊመልሱን ያልቻሉት እውነተኛ ወደ እግዚአብሔር መጠጋት ስላልቻለን ነው በጣም የቀደስናም ሰባኪ ነኝ አቀዋለሁ በጣም ያስፈልጋል በዚህ ዘመን እንደሆነ እንዴ መመኔ እንዳይጠፋብኝ ቅድስና ምናምን አትበል እንደሚባለው አይደለም በጣም ያስፈልጋል ነገር ግን ከሁሉ በላይ ሶርሱ ምንድነው እኛ ብዙ ጊዜ የምንለው ንስሐ መግባት አለብን ይሄን ማድረግ አለብን ምናምን ነው አይደል የምንለው ሶርሱ ምንጩ የመጣበትን ስፍራ ስለማናቀው ምንጩ ወጥቶ ያረሰረሰውን ስፍራ ለመድፈን ያንን ረግረግ በደንብ አርገን ለማድረቅ ነው የምንታገለው ምንጩ ግን ምንድነው እግዚአብሔርን አለማወቅ የበዛው በመድር ላይ ክፋት የበዛው አመጽ የበዛው እግዚአብሔርን ካለማወቅ የተነሳ እሱ ብቻ አይደለም ህዝቤ ነው የሚለው በጣም ይደንቀኛል ቁጥር 6 ላይ ሲደርስ በውጭ ያለው ህዝብ ቋል ህዝቤ የኔ ህዝብ ዕውቀት ከማጣቱ የተነሳ ዕውቀት የሚለው ስለምድራዊ ዕውቀት አይደለም ብዙዎች ሲሰብኩት እንደው ዕውቀት ያስፈልጋል ህዝቤ እኮ ዕውቀት ከማጣቱ የተነሳ ጠፍቷል የሚለው አይደለም የሚለው እንደውም አምፕሊፋይድ ባይብል ይሄንን ሲል ነው ማይ ሎው ዌር አይ ሪቬል ማይ ዊል ብሎ ነው የሚናገረው ፈቃዴን የምገልጥበትን ያንን ህግን ካለማወቁ የተነሳ ቃሌን ካለማወቁ የተነሳ ጠፍተዋል ነው የሚለው እግዚአብሔር አምላክ ይርዳል እሱ ብቻ አይደለም በጣም የሚደንቃችሁ አንተንም ደግሞ ካህን እንዳትወንቅ ያለው ምን ስላልሆንክ አንተም ህግን ረስተሃልና የእግዚአብሔር ያምላካችን ስም የተባረከ ይሁን ቶሎ 3 ነገሮች ነግሬያችሁ ልጨርስ ታደ ምልክቶቹ ምንድናቸው እግዚአብሔርን ማወቃችን ብዙ ቦታ ማምጣት ይችላልው ግን ሲምፕሊ ዮሐንስ ብቻ የተናገረውን አይ ኖ ዮሐንስን አንድ ጊዜ ስታጠኑ እንደነበር አስታውሳለሁ
ዮሐንስ ላይ ብቻ አንደኛና ሁለተኛ ዮሐንስ ላይ በተደጋጋሚ የተናገረውን ነገር ብቻ ልንገራችሁና ልጨርስ። እንደውም አንደኛው ዮሐንስ ላይ ብቻ ያለውን ተናግሬ ልጨርስ። ምን ብሎ ይናገራል? አንደኛ ተዛዛቱን ብንጠብቅ በዚህ እንዳወቀነው እናውቃለን። ተዛዛቱን እየጠበቀን سنመጣ ፍሬው ያ ነው ማለት ነው። እያወቀን እንደሆነ እግዚአብሔርን ማውቅ ትፈልጋላችሁ? የእግዚአብሔርን ተዛዝ እያወቀነው سنመጣ በሚገባ ጌታን سنናውቀው ይሄንን አድርግ አታደርግ የሚል ነገር ላይ ፎከስ አድርገን በዛ سنጨነቃ ነኖርም። ህይወታችን ሁሉ ጊዜ እግዚአብሔርን በማወቅ በተዛዛቱ ፍሬው ያደረገ ይሄዳል። እርሱን እያወቀን سنመጣ ሌላም ቦታ ላይ እዛው ደግሞ አንደኛ ዮሐንስ 3:6 ላይ በርሱ የሚኖር ኃጢያትን አያደርግም ኃጢያትን የሚያደርግ አላየው። ሁለቱ አንድ አይነት ነገር ይመስላሉ። ነገር ግን የሚደንቃችሁ አንዳንድ ጊዜ ኃጢያትን ባለማረግ ላይ ብቻ ያቆመን ሰዎች አለን። እንደውም 10ቱ ትእዛዛት ጋር እንኳን بنሄድ ወደ ብሉይ ኪዳን አታደርግ ብቻ ሳይሆን አድርግም አለው። ስለዚህ ተዛዛቱን መጠበቅ ወይ ማድረግ አለብን ኃጢያት ደግሞ ለማድረግ አለብን። በዚህ እግዚአብሔርን ማወቃችን በደንብ ይታወቃል ብሎ ይናገራል። ሌላው እንደገና ደግሞ ሶስተኛ አንደኛ ዮሐንስ 4:7 ላይ ወዳጆች ሆይ ፍቅር ከእግዚአብሔር ስለሆነ የሚወደው ሁሉ ከእግዚአብሔር እንደተወለደ እግዚአብሔርንም ስለሚያውቅ እርስ በርሳችን እንዋደድ። እግዚአብሔርንም ስለሚያውቅ አያችሁ እርስ በርሳችን የሚገባ ፍቅር ፍላክቹዌት የማያደርግ እንደ ኤፌሶን ቤተክርስቲያን የቀደመውን ፍቅር ጥላል ለማንባል ከሆነን ወነተኛ እግዚአብሔርን አውቀናል ማለት። ብዙ ምሳሌዎችን እንደ ኤቪደንስ ለሰጣችሁ ይችላልው። ነገር ግን እግዚአብሔር በዚህ ነገር ውስጥ ሁላችሁንም እንደተናገረ አስባለሁ። ሰዓቴም ስላለቀ ተነስተን ቆመን እንጸልያለን። እግዚአብሔር አምላክ ይባርካችሁ። እስቲ ማማም አንድ ማይክ አለ ያጂና እኔ አላውቀህም አንተ ትልቅ ነህ ይያልን እስቲ ይሄንን መዝሙር እንዘምር። -1 ላይ አርገው ዋልትዝ ያዝልኝ። ሶ በዚህ መዝሙር አጭር ካመለከም በኋላ ወደ ኤሉ መልሽ እየሰጣለሁ። የእግዚአብሔር ስም የተባረከ ይሁን።